በተመሳሳይ የኮቪድ-19 ወረርሽኝ ኢትዮጵያ ውስጥ ከተቀሰቀሰ ጊዜ አንስቶ በመላው የሀገሪቱ ክፍሎች በበሽታው የሚያዙ ሰዎች ቁጥር ከእለት ወደ እለት እያሻቀበ መምጣቱን የጤና ሚኒስቴር መረጃ ያመለክታል። በኢትዮጵያ ከአዲስ አበባ ቀጥሎ የወረርሽኙ ቁጥር በስፋት የታየበት የኦሮሚያ ክልል ለቫይረሱ መስፋፋት ሁነቶችን በፍጥነት የቀየሩ አጋጣሚዎች መከሰታቸውን የኦሮሚያ ጤና ከባላገሩ ቴሌቪዥን ጋር በነበራቸው ቆይታ ተናግረዋል። ሄለን ታደሰ። የኮሮና ቫይረስ ወረርሽኝ ወደ ኢትዮጵያ ከገባበት ጊዜ አንስቶ እስከ ሰኞ ዕለት ባለው መረጃ ከ89000 በላይ ሰዎች እንደተያዙና ከ1300 በላይ የሚሆኑት ደግሞ በቫይረሱ ሳቢያ ህይወታቸውን እንዳጡ ከህብረተሰብ ጤና ኢንስቲትዩት ያገኘነው መረጃ ያሳያል። በኢትዮጵያ የቫይረሱ ስርጭት ከእለት ወደ እለት በከፍተኛ ቁጥር እያደገ ይገኛል። ቫይረሱ ከተስፋፋባቸው የሀገሪቱ ክፍሎች ከአዲስ አበባ በመቀጠል የኦሮሚያ ክልል ሁለተኛውን ደረጃ መያዙን መረጃዎች ያመለክታሉ። በኦሮሚያ ክልል የኮቪድ-19 በተከሰተበት ወቅት በክልሉ የሚገኙ የጤና ባለሙያዎች ቤት ለቤት በመዞር ስለ በሽታው ምንነትና በሽታውን እንዴት መከላከል እንደሚቻል በማህበረሰቡ ዘንድ ግንዛቤን ለመፍጠር በተሰራው ስራ ጥቂት ሰዎች ብቻ በቫይረሱ ተይዘው ነበር። ሆኖም ይህንን ሁነት የቀየሩ በርካታ አጋጣሚዎች በመፈጠራቸው በቫይረሱ የተያዙ ሰዎች ቁጥር ማሻቀቡን የኦሮሚያ ክልል ጤና ቢሮ ኃላፊ ዶክተር መንግስቱ በቀለ ተናግረዋል። ወደ 37 ሚሊዮን ህዝብ ቤት ለቤት በመሄድ በጤና ኤክስቴንሽን ሰራተኞች፣ በጤና ባለሙያዎች ማለት ጤና ጣቢያና ሆስፒታል ላይ ባሉ ዩኒቨርሲቲ ውስጥ በሚሰሩ እንዲሁም ሚዲያ በመጠቀም በጎ ፈቃደኞችንም ጭምር ቤት ለቤት ሄደን ግንዛቤ ማስጨበጫ ስራ ሰርተናል። በዛም ለረጅም ጊዜ ኦሮሚያ በጣም ትንሽ የሚባል ቁጥር ሪፖርት ሲያደርግ ነበረ። እንደተባለው ግን ይሄንን ነው ኩነት የቀየሩ አጋጣሚዎች ነበሩ። ኦሮሚያ ውስጥ የጨዋታ ቀያሪ የሚባለው የአርቲስት አጫሉ ግድያ ነው። ከአርቲስት አጫሉ ግድያ ጋር ተያይዞ ሁላችንም እንዳየ ነው ከየትኛውም የኦሮሚያ አካባቢ ወጣቱ በደንብ ራሱን ባልጠበቀ ሁኔታ አደባባይ ወጥቶ ነበር። ሰፊ የሆነ ንክኪዎች ነበሩ። ከዚህ በተጨማሪ በክልሉ አዳዲስ የኢንዱስትሪ ፓርኮች ግንባታዎች መኖሩን ተከትሎ በዘርፉ በስራ ላይ ተሰማርተው የሚገኙ ወጣቶችም ተገቢውን የቅድመ መከላከያ መንገዶች ባለመተግበራቸው በአንድ ቦታ ላይ በየዕለቱ በቫይረሱ የተያዙ ዜጎች ቁጥር መጨመር እንደሚያሳይ ዶክተር መንግስቱ ነግረውናል። በቀጣይም ወረርሽኙ አሁን ካለበት በስፋት እንዳይሰራጭ ከአባገዳዎች፣ ከሃይማኖት አባቶችና ከጤና ባለሙያዎች ጋር በመሆን መዘናጋቶችን ለመቅረፍ እየተሰራ መሆኑን ገልጸዋል። ምስራቅ ሸዋና ቢሾፍቱ፣ ዱከም እዚያ አካባቢ ያሉ ትልልቅ የኢንዱስትሪ ፓርኮች ለዚህ ቫይረስ ስርጭት ከፍተኛ ሚና ተጫውተዋል። ለምሳሌ በቀን ውስጥ ሪፖርት ከምናደርጋቸው ውስጥ መጀመሪያ አካባቢ ወደ 60 እና ከዛ በላይ ከአንድ ቦታ ሪፖርት ሲደረግ ነበር። ጤና ሚኒስቴር ያስቀመጠውን መመሪያ ተግባራዊ በማድረግና ህዝብና አመራሩ ተናቦ በመስራት እንደ ሀገር ይህንን ክፉ ጊዜ መሻገር ይገባልም ነው የተባለው።